ጠናስጥልን የተከበራችሁ ተመልካቾቻችን ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን ጀምረናል የፕሮግራሙ አዘጋጅና አቅራቢ ስሜነ ባይፈርስ ነኝ ዛሬ የምገኘው በድሬዷ ከተማ አስተዳደር ከአስተዳደሩ ከንቲባ አቶ ከድር ጁሃር ኢብራሂም የድሬዷ ከተማ ከንቲባ ናቸው ጥያቄያችንን ተቀብለው እዚህ ድረስ እንድንመጣ ስለጋበዙን ከልብ ነው የማመሰግነው እኛም እናመሰግናለን እንደ ገባው አንድ ቀልቤን የሳበኝ ነገር ነው ስለዛ ፎቶግራፍ መጀመሪያ ያጫሁቱን የዚህ የጥምቀት በአል ሁሌ ታቦት ስናስገባ የነበሩት ያው ረብሻ ይነሳል አንዳንድ የነበሩ ጥሩ ስላልነበረ እነሱ ጀርባ ሚሊተሪ ሆኜ እኔ ኮሚሽነር ና ሌሎች ጸጥታ አካላቶች ኮማንድ ፖስቱን ተመሳስለን ነው ከታቦቱ ጀርባ የምንሄደው አንደኛ ፕሮቴክት ለማድረግ ሁለተኛ ደግሞ ማህበረሰቡ ኤቨን ሪስፔክት ማስታት ነው እምነቱ የኔም ባይሆንም ለእኛ ትልቅ ጸጋ ነው ሀብታችን ነው ማህበረሰቡ ሁሉም የራሱን እምነት የራሴን እንደምወደው የሌላውን መውደድ ስላለብኝ በዚህ ልክ መነጽር አርግተን እዚህ ላይ እሱን ነው ከዚሁ ጋር ተያይዞ እንደው ይሄኛው ከተነሳ ቀር ወደ ሌሎቹ ጉዳዮቻችን ከማለፋችን በፊት እዚህ ከተማ ላይ ከመጣው ጀምሮ በተለያየ መልኩ ያው እንደ ጋዜጠኛ መረጃ ለመሰብሰብ ባደረግኩት ሙከራ ላይ በጣም ብዙ ሰው ይወዱታል እና ምንድን ነው ምን አይነት ግንኙነት ስላሉት ነው መነሻው ግራ ስለገባኝ ነው አንደኛ ያው አስተዳደጌም እውነት ለመነጋገር ከታች ነው የመጣት? ከቀበሌ ጀምሮ ነው ወጣት ማህበር ነበርኩኝ ሊግ ነበርኩኝ ፌዴሬሽን ነበርኩኝ የሀገር አቀፉም አባል ነበርኩኝ እና ኦልሞስት በፊትም በበጎ ስራ ላይ ነው የምሳተፈው ከዛ በፊትም ያው ከሃይማኖት አባቶች ጋር መስጊድ ውስጥ ነው ምውለው ከሰዓት ከሰዓት እዛ ነው ምውለው ያለኝ ባህሪ ሰው ሲጣላ ድንበር የለኝም ባይዘወይ በሁሉም ነገር ላይ ይሳተፋለው እምነት አይገድበኝም ብሄር አይገድበኝም ስለዚህ የድሬዳዋ መገለጫ አንዱ ድሬዳዋ ሰፈር እንጂ ብሄር የላትም መንደር እንጂ ብሄር የላትም የሚል አመለካከት አለን ስለዚህ ከሁሉም ጋራ እኔ በሀሳብ ነው ማም በቁጣ ወይም በአክሽን እርምጃ በመውሰድ ሳይሆን በጋራ ነው ማም ነው እና ማህበረሰቡ የሚፈልገው ሪስፔክት ነው ምንም አደለም ስታዳምጠው ነው ያንተን ሀሳብ ባትፋት አለተም ደስ ብሎት መሄደውና መንገድ ላይ ሲየርኩኝ ያሉ አልፈ ያለደም እዚ ያለው ባለ ጉዳይ 8 ሰዓትም ወጣበት ሰዓትም ማለ አልፈ ያለደም ነኛ እንደ ሌላ አሌለም ሰኞ ሮባር ብኖ በሳምንት ሁለት ቀን እና እኔ ከዛ ውጪ ፕሮጀክቶች ላይ ነው ምዘሩና ግን ማህበረሰቡ ያው ረዳለው በጎ ተሳትፎ ላይ ተሳተፋለው ለብቻ ይህም ለመጠየቅ ሄዳሉ ሆስፒታሉ እያንዳንዱ በራሴ ፕራይቬሲ የማደርጋቸው ነገሮች እንደ አይነት ነገር ያስደስቱኛል ነገ በወርድም ያው ይሄ ማህበረሰብ ጋር ስለምኖር ይሄ አውቋለሁ እስከ መጨረሻ ስልጣን ላይ ምቆይ ያደለው ግን እስካለው ድረስ ደግሞ የወጣውበት ማህበረሰብ መዘንጋት የለብኝም እነሱ ነው የመረጡኝ እነሱ ነው ያመጡኝ ሲወርድም ደግሞ እነሱ መሀል ነው የሚሄደው ዛሬ ተኮፍሼ የሚሄደውን ነጌ ተደብቄ መሄድ የለብኝም ሲወርድ ስለዚህ ሲወርድም ከዛ የበለጠ ደስታ ተሰምቶ ነው መኖር ያለብኝ እኔ በዛ ነው ማምነው ና ህዝቡ ጋር ዋቴቨር የትም ቦታ ይሄዳለሁ እውነት ለመነጋገር ምንም አይገድበኛል በተለይ ግጭቶች ሲኖሩ የባለስልጣናት እጅ የሚገኝበት በአብዛኛው ከመውረድ ጋር የተያዘውን ስጋት በመፍራት ነው እና ከእርስ በጣም ትልቅ ቃሪያነት ወስደው እንዲማሩበት ትልቅ ስጋቱ ስታስ እንተረስት ከሌለ ረብሻ አይነሳ የመምራት አቅም ሲያንስ ረብሻ ታስነሳለ ፐርፎርማንስ ዝቅ ሲለ አን ወይም ሌብነት ውስጥ ካለ እንዳይታወቅብህ ሌላ ነገር ታደርጋለ ግን ልማት የሚፈልግ ሰው ደግሞ ከተማውን ማሳደግ የሚፈልግ ምንጊዜም ሰላም ነው የሚፈልገውና ግርግር ለሌባ ያመቻለ እንደሚባለው እኛ ጋር ሞስት ነጻ ነው ሰላም ነው መንፈልገው ቀደም ሲል አንድ ነገር አነሱልኝ ድሬዷ ሰፈር እንጂ ብሄር የላትም የሚለው ነገር በጣም መሰረታዊ ጉዳይ ነው ከዚህ በፊትም እውነት ለመናገር እኔ ድሬዷንም ሳላቋቁ በአካል ተገኝቼ ሳላቁም በልጅነታችን በሙዚቃውም በመሳሰሉት ነገሮች በስነ ጥበቡ ስንሰማ ልክ ነው ድሬዷ ሰፈር እንጂ ብሄር የላትም የሚል ነገር ያግባባል ተገቢም ነበር ግን የሆነ ቦታ ላይ መንገራገጭ ገጥሞት የነበረ ይመስለኛል እና የእምነትና የብሔር ጉዳይ ውነት በመሰረታዊነት የህዝቡ ጥያቄ ነው ምን ማለት ነው እንዴት ነው ልትፈተኑ የቻላችሁበት እንዴት ተወጣችሁት አንደኛ ያው አብዛኛው ጊዜ እውነት ለመነጋገር የሚያስተዳድረው አካልም ወሳኝ ነው የአካባቢውን ቫይሮመንት ማወቅ አለበትና ይሄ ከተማ አንደኛው ብጥብጡም የተነሳው በሌላ ጉዳይ አይደለም የዚህ የኢትዮ ሚድር ባቡር ጅቡቲ የሚሰራው እንግዲህ ድሬዳዋ የኢኮኖሚ ኮሪደር ነው አገሪቷ የምትመግብናት ና ያኔ ባቡሩን የመጀመር የተጀመረው ኮላፕስ የማድረግ እነዚህ ኦነግ ናቸው ባቡሩ ሊያፈነዱ ነው ተብሎ ፈንጂ ተጠምዶ እጅ በእጅ እንዲቀረሱ ተደርጎ እነሱ በግልጽ በባቡር ምድር ባቡሩ ኮላፕስ ተደረገ እነሱ በጣም ጠንካራ ናቸው እዚሁ የድሬዳዋ ልጆች ናቸው እነሱ ወረዱ ከወረደ በኋላ ባቡሩ እንዲቆም ተደረገ ባቡሩ ጭራን ለማስገባት ማለት ነው ያኔ ጉናና ትራንስ ተብሎ የጅቡቲ ንቃሚ አመላልሶ ባቡር ነበረ ኢኮኖሚ ከዛ ነው ጀምሮ መጀመሪያ ዳሜጅ የሆነው በዛ መሰረት ሰፈር ውስጥ የሁከት በጣም ሶፍትዌር ላይ ተሰርቷል እውነት ለመነጋገር ኦሮሞ እየገዛ ነው ሶማሌ እየገዛ ነው የአማራ ብሄር ተጨቁናል ይላል ሌላው ደግሞ አማራ ኦሮሞን እናንተ ሶማሌ ሊወስድ ነው ይላል ወይም ኦሮሞ ጋ መሄዳል ሶማሌም ጋ ሄዳል ኦሮሞ መሬቱን ሊወስድ ይላል አሁን ውዥምብር ተፈጠረ እርስ በርስ ጥርጣሬ እንዲኖር የማድረግ ሁሉም ራሱን እንዲጠራጠር የመጠበቅ በሌላው ብሄር ደግሞ እናንተ ልትዋጡ ነው ስለዚህ ማንም ዝም ብላችሁ መቀመጥ የለባችሁም እዚሁ ተወላጅ ናችሁ እንዴት ለመብታችሁ አልተከራከራችሁም የሚል በውስጥ ብዙ ሴራዎች ነበሩ ና ያ ሲሰራ የነበረው ነገር በኢህአዴግ ጊዜም ስለነበረ ጥሩ አልነበረም ሂደቱ ከዛ ጥያቄዎቹ መምጣት ተጀመሩ እውነት ለመናጋገር እያንዳንዱ የራሱን ግሩፕ የማደራጀት ሁኔታዎች ነበሩ ሁሉም የአማራም የኦሮሞም የሶማሌም ሁሉም የራሱን አደረጃጀት ማደራጀት ጀመሩ የአማራ ጋራ ስትመጣ ሳተናው ተብሎ የተደራጀበት ሁኔታ ነበረ ኦሮሞ ጋር ስትመጣ ቄሮ ነበረ ሶማሌ ጋር የነበረው እዚህ በርባርታ ነበረ አሁን እርስ በርስ በሌለው ነገር ምንም ማያ ግን ይህንን የሚያደራጁት አካላት ሴረኞቹ ወዘተርፈ ህዝቡን የሚወክሉ ናቸው ህዝብ አለበት ወይስ ቀደም ሲል የከሰሩ ፖለቲከኞች መምራት ያቃታቸው ፖለቲከኞቹም አሉበት ሁለተኛ የፖለቲካ ሲዌሽንም አለበት እንተረስቱ ለምን ግርግር ሲፈጠር በመሀል ብዙ የሚዘረፉ ነገሮች አሉ የመጀመሪያው የኢህአዴግ ሀገሪቷን ሲ የመጀመሪያ ድሬዳዋ ጨርቃጨርቅ ፋብሪካ የተገነጣጥሎ የተወሰደበት ሁኔታ ነበረ እነኛም እናውቃል አባቶቻችን እዛ ይሰሩ ነበረ ሲነሳም ከዚህ ሄዶም እዛ ትግራይ ሄዶም ተገጣጥሟል ያኔ የነበረው ማለት ነው የነበረው ስራ ስለነበረ ፋክቱ ይሄ ነው ከዛ በኋላ መጣ እንግዲህ እኛ ስንጣላ እኔ ለጋር ነ ሰፋሪ ከአዲስ ከተማ ከአምስተኛ ጋራ ዋቴቨር ኦሮሞ ሆን ሶማሌው የአክስቴ ልጅ እዛ መንደር ከአለ እኔ ጋር አይመጣም ጥለኛ ስለሆን ማለት ነው በሰፈር ነው በቃ ይህ ሰፈር ነው አዲስ ከተማ ትደባደባለ ለጋሪ ጋራ ስጠጣል ስለተጣላ ብሄር የሚባል የለምልበት ነገር አንዱ ይህን ነው ፖሊስ መሬትም ቀፊራም ስንጣላ ኮኔልም ስትጣላ እርስ በእርስ ከመንገበታችንና መንገብ በላይ ስትል በሰፈር ነው በቃ ሰፈርህን ለማስከበር እነዚህ እንደ ውጭ ሀገር ጋንግስታሮች ማለት ነው የራስን የምታደርገው ነገር አለ እንጣላለን የአክስቴ ልጅ ወንድሜ የአክስቴ ልጅ እዛ የሚገባ ካለ እዚህ ቢመጣ ይደበደባል እኔ የአክስቱ ልጅ ነኝ ብዬ እሱም ፕሮቴክት ማድረግ አልችለም እዛ ሰፈር ስለሆነ በሰፈር ነው ግጭቱ ስለዚህ ቶሎ ነገሮቹ ይረግባሉ ሽማግሌ ይገባል በአንድ ያልቅ ነበር የፖለቲካ ሲሽን ሲመጣ አመራቡ መሀል አንድ አልነበረም ሁሉም ለራሱ ብሄር ውግንና ነው እንጂ ሌላውን ማዕከል አድርጎ በኩል አስተዳደሩ የሚል መንፈስ በፍጹም አልነበረ ስለዚህ ኦሮሞ ሲታሰር የኦሮሞ አመራር የደውልና የእኛ ልጆች ታስሯል ልቀቁ ነው የሶማሌ ሲታሰር ልቀቁ ነው የሌላው ብሄር ሲታሰር ማ ልቀቅ ይባል ረ አንደርማይን ነው የተደረግ ነው ብሎ አንዳንዴ ብሶት የሚወልዳቸው ነገሮች አሉ በዛ መሰረት ረብሻ ተነሳ ከተማው ተቀጣጠለ በዛ መልኩ ያለው ነገር ላይ እውነት ለመነጋገር በዛም እኔ ወጣቶችና ስፖርት ኮሚሽን ሀላፊ ነበርኩኝ እዛ እሳት ላይ ማንም አመራር አይወጣም ይፈራለሁ እኔ ግን ፍሮንት አርጌ ልጆቹ ጋር ሲሄድ አንተን አደለም አንተን አንፈልግም ከአንተ ጋር አደለም ጥላችን ይላሉ የትኛውም ቦታ ላይ ነው ደፍሬ ይገባለሁ ረብሻ እያለ ቶኩስ እያለ ገባለሁ ለምን ተደባድበንም ስለምናውቅ ሁለተኛ ደግሞ እርስ በርስ ማን ምን ሊያደርግ እንደሚችል እናውቃለን እና በዛ መሀል ያለው ደግሞ ፎከስ ማድረግ ነበረ ሁለተኛው ትልቁ ከተማውን ሲያበጣበጥ የነበረው የአስተዳደሩን ካልቸር አያውቁትም ድሬድዋ ላይ ኦነስት ኦፕን ናቸው አንተ ዛሬ ማታ ስብሰባ አርግተ ሚሽን ስሰጣቸው ብሩን ይቀበሉ ከስትይዛቸው አከሌ ባከ ስምሪ ነው በግልጽ ነው የሚነግርህ እና እንደዛ አይነት ነገሮችን እኛ አይተናል እውነት ኢቭን ቲሸርት አሳትሞ ሲወጡ ስንይዛቸው ራሱ ከእኛ ጋር ስብሰባ ቁጭ ብሎ ሰልፍ ሊወጡ ነው ይልሃል ግን ብር ምናምን ሰጥቶ አሰማርተዋል እና የነበረው አንደኛ ቁማር የሚጫወተው እውነት ለመነጋገር አንዳንዱ ድሬዷ ላይ ባይዘው አይመችም እውነት ለመነጋገር ከአንተ ጋር ይበላል ይጠጣል ክፍተት ካለ ደግሞ ይመክርሃል ካልሆነ ደግሞ ግን እኔ ያንተ ባሪ አደለም ብሎ ይሄዳል ህሊናውን መሸጥ አይፈልግም በቃ ይሄ ካልቸር ነው የትም ቦታ አታገኝም ስርብህ ገብተ የምትበላበት ክርስቲያን አብሮ በዓል የሚያደርግበት ሙስሊም ጾም አብሮ የሚጾምባት እያንዳንዱ በዓሉን አብሮ የሚያከብርበት ካልቸር እኔ እውነት እኔ ከድሬድዋ ውጪ የትም ቦታ መኖር ይከብደናል እኛ እኔ አሁን የብለስብሰባ አዲስ አበባ ስንሄድ ሲጨርስ ቶሎ ብዬ ነው መመለ ይከብደሃል ኤንቫይሮመንቱ መልመድ አትችልም ከምግብና ከምን በላይ እዚህ ሰላም ታገኛለ ሀሜት የለም ፊትለፊት ከተናደደ መቶ ይነግረሃል እኔ አሁን እዚህ ላይ ከንቲባ ነኝ ሲወር ደግሞ ግን የህዝብ አካል ነኝ አብረን ነው የምንጫወተው አብረን እናወራለን ዞሮ ዞሮ ኢንተረስቱ እንዳልኩ ቅድም የፖለቲካየፖለቲካ ነው ግን በሰው ከተለማመደው ወደ አስቸጋሪ ሁኔታ እንዳይገባ ዘላቂነቱን ከማስጠበቅ አኳያ ከዚያ ተምራችሁ አሁን ምን እየሰራችሁ ነው እኔ እውነት ለመነጋገር ከምንም በላይ የመጀመሪያ ስራዬ ጸጥታ ላይ ነው ከምንም በላይ ለምን የሀገራችን ክቡር ጠቅላይ ሚኒስትር ሀገር እየመራው እሱ ላይ አሳይመንት መሆን የለብኝም እዚህ ከተማ ላይ ሳት አቀጣጥዬ ወይም ረብሻ ተነስቶ እሱ ስለዚህ ከተማ ማሰብ የለበትም እንደ ሀገር ነው ማሰብ ያለበት እኛ ከረዳ ነው ሀገሪቷ ማለት ትችላለች እኔ ሶስት አመት መንደር ላይ ወርደናል ህብረተሰቡን አዋይተናል አስታርቀናል የሞቱትንም ካሳ ከፍለናል ወርደን በተለይ ትልቁ ሀላፊነት ሲወስደ የነበሩ ሃይማኖት አባቶች እነሱም ይዘን እንሄዳለን ሰው ሲሞት ሀዘን እንደርሳለን በቃ አሁን ሀዘን መድረሱ ከበደን በቃ ምንድን ነው ሰው እየሞጠ ሀዘን መድረስ የእኔ ስራ አይደለም የእኔ ስራ መሆን ያለበት ሰው እንዳይሞት ፕሮቴክት ማድረግ ነው እና በዛ መልኩ ማህበረሰቡን አዋይተን ወጣቶቹን አዋይተን ከዛ በኋላ እውነት ለመነጋገር አሁን ወጣቱ በፊት ጠባቂነት ነበረበት አሁን ባጃጅ ለሰው ሚነዱ የነበረው የራሳቸውን ባጃጅ ገዝቶ አሁን ከተማ ማታ ሌላ መንግስት ነው የሚያስተዳድረው እኛ አሁን የሰጠናቸው ወጣቶች አሉ ከ መቶ በላይ ከሁሉም ብሄር ብሄረሰቦች ናቸው በፊ ድንጋይ ሲወረውሩ የነበሩ ከተማውን እሳት ሲያቀጣጥሉ የነበሩት አሁን ግን መስመር ውስጥ ገብቶ የሰላም ጠባቂ የሰላም ዘብ ናቸው ትላንት አጋጣሚ ሆነው የድም ልገሳ ነበረ ና እዛ ላይ ሁሉም ሲሰጡ የነበረ ማታ አሁን ከሶት ሰዓት ጀምሮ እስከ ሌሊቱ እስኪነጋ ድረስ እነሱ ነው የትኛው መኪና ገባ የትኛው መኪና ማን እዚህ ቦታ ወንጀል ተፈጸመ ራሳቸው ይተባበሩና ይነግራሉ ከተማችን ለማንም አሳልፈን አንሰጠም ይበቃናል የሚለው ነገር ከነሱ ጋር በግልጽ ተግባብተናል አስተዳደራዊ መዋቅሩ ላይ ቀደም ሲል እንደተባለው ለጸብ ምንጭ የሆነው ሱማሌ ሲታሰርና ፍታ ኦሮሞ ሲታሰርና ፍታ ሌላውን ማን ያስፈታው እንዳሉኝ ቀደም ሲል እንግዲህ አስተዳደራዊ መዋቅሩ የዛ የበላይነት የነበረበት መሆኑን ያመላክታል ስለዚህ ሁሉም ሲናገሩ የነበረው ልክ ነው በሚል እንውሰደው ና እሱን ነገር አሁን አስተካክላችሁ ምቹ ሁኔታን ለጸብ ምቹ ሁኔታ የሚፈጥረውን ነገር ማስወገድ ተገቢነት ስላለው እሱ እስካልጠፋ አንዳንዴ በሌላ መልኩ እንዲ አይነት ነገር ችግሩ እዛ አደለም እኮ በፊትም የነበረው አሁን የምትሉት ያው ከበፊት የነበረው አርባ አርባ ሀያ ብሎ አስተላለፍ ይሰጡ ነበረ ግን እሱ አደለም እውነት ለመነጋገር አደረጃጀቱ ጋር ዋቴቨር ድሬዳዋ ላይ አንተ መልካም እና ፍትሐዊነትን ጠብቀ ሁሉም በእኩል አይን ካየ ማንም ሰይጣን ለምን መጥቶ አይመራም የድሬድዋ ህዝብ ችግር የለበትም የነበረው እዚህ ውስጥ ያለው ፖለቲከኛ የራሱን ስራ ሲያቅተው አጀንዳ መቀሽቀሻ ስለሚሆነው የእኛ ወንበር ስላነሰ ነው እናንተ ለምን ስለመብታችሁ አልተንቀሳቀሳችሁ ይላል እንዳይል ማድረግ የእናንተ ስራ መሆን የለበትም ቀዳዳ ካልደፈናችሁ አንዳንዴ አንድ ያኔ የነበሩ አመራሮች ጋራ ሁሉም ያው ከሌላ ቦታ የመጡ ናቸው በግልጽ ለመነጋገር የአካባቢውን ሰውን አያስጠጉም ሁለተኛ መጠጋት ይችላል እኛም በየመረኩ እንደ ወጣትም እንሳተፋለን ምንም ማህበረሰቡ ለፊት ነው ካልቸሩን ካላወክለት ዝም ብለህ አንተ ገብተህ አጫማልቀ ሆኖ ምትወጣው እንጂ እውነት ነገር ምንም የምታደርገው ነገር የለም አሁን አብዛኛው ድሬዶዋን የሚመራው አካል ድሬዳ ተወልዶ ያደገ ነው ሃይሮ ኦፊሻል ላይ ትልቁም ችግርም ያለበት ታች አይደለም ታችማ ሙሉ ለሙሉ የድሬዳዋ ልጆች ናቸው የአንድ ሰፈር ናቸው አዎ ስብጥሩን ጠብቀ ነው የለጋህሬ ልጅ አዲስ ከተማ መጥቶ ያስተዳድራል የአዲስ ከተማ ልጅ ሳፒያን ሄዳል ስብጥሩ አለ አሁን ካሉት ጉዳይ ላይ ባህር ኦፊሻል ላይ የነበረው የቀደመው ማለት ነው አው ያመራሩ ላይ የነበረው እኛ እኮ ስንመጣ እኮ ብሬክ ያደረግ ነው መጀመሪያ ቁጭ ብለን እኔ ስንመጣ ምክትል ከንቲባ ሆኛ ስመጣ አህመድ ቡህ በጣም አመሰግነው ከንቲባዬ ነው እውነት ለመነጋገር አንዱም ኤክሰርሳይዝ እንዳደርግ እሱ ነበረ ምራ አንተ ልጅ ነህ ታድርጋለ እያለ ማለት ነው ከኔ ጋር አንድ አመት ሰርቷል ከሱ ጋር ስንጀምር መጀመሪያ የገባ የተግባባ ነው አንደኛ ከእሱ በፊት ነበረ ማህዲ ጊር ነበረ የቀድሞ ከንቲባ እሱ በሶስት ወር ነው ያነሳ ነው ከእኛ ጋር አሌደም በጎራ ሰውን የማደራጀት የማከፋፈል ባህል ነበረ እኛ ደግሞ ይህን እንቃወማለን ብለን ጠቅላላ ሶማሌም ኦሮሞም አማራም አብረን ቃለ ጉባኤ ተፈራርመን እንገማገማል መጣን እሱ ዲ ከኛ ጋራ ሊሰራ አይችልም ብለን በሰላም ተለያየን ያን አስተሳሰብ በኋላ ምንድን ነው ሌሎች የነበሩ ስርዓትን አንመልስም ነው ቁጭት ሊኖረን ይገባል ከተማው ደግሞ ልማት ይጠይቃል ልማት እንዳይጠይቅ ደግሞ ረብሻ አለማልማት አልቻልኩም ብሎ ነው ሰው የሚያነዛው እኛ በዛ ምክንያት አንደኛ እዚህ የተቀመነው ነው ለሁሉም ብሄር ብሄረሰብ ነው እንደ ሀገር ከተማችን ማሳደግ አለብን የብሔር ችግር ያለበት ከኛ ጋር አይቀጥለም የፖለቲካ ኢሹም ካለ አንቀጥልም ለብቻ ኦሮሞ አማራ ይያላቹ ምትሰበስቡና የምታናግሩት ነገር ይቁ እኔ ከንቲ ኦሮሞም አማራም ሶማሌም ለኔ የኔ ልጆች ናቸው የኔ ብሄር ናቸው እንደዛ ነው ማውቆ ማንም በጎራ ሰብስበ ነገር አይገባኝም ነው በቃ እኛ የተስማማ ነው ከዛ በኋላ የትኛውም ስብሰባ ሲኖር አንድ ላይ እናምጣ ገና ብልጽግና ፓርቲ ከመጨመሩ በፊት ከመመስረቱ በፊት እኛ ይሄንን ብሬክ አድርገናል ኦሮሞ አማራ አይሰራም ሁሉም በአንድ ላይ እናውራ ላይ የትኛው መንደር ነው ለአማራ ሰተ ለየትኛው መንደር ነው ለኦሮሞ የምትሰጠው ለየትኛው መንደር ነው ለሶማሌ ያው በየአካባቢው ፖፕሌሽኑ የሚበዛበት ቦታ ይኖራል በዚህ መሀል ደግሞ ሌላ ኢሹ ሆነ ፖለቲካ አማራ ክልል ለተነሳው ነገር ድሬዳዋ እሳት ይቀጣጠላል ኦሮሚያ ለተነሳው እሳት ይቀጣጠላል ሶማሌ ላይ የተነሳው ነገር ላይ እሳት ይቀታጠላል አሁን ስታስበው እኛ እንግዲህ የትኛውን ክልል ይዘን ነው እንግዲህ የሁሉንም ምድጃ ምናጠዳው ሁሌ ትክክል ወደ ለምንድን ነው ወደ ራሳችን ማንም መለሰው እዛ ሰው ለሞተው እዚህ ሰው መሞት የለበትም ስለዚህ የህግ የበላይነት እናክብር ብለን የመጀመሪያ ሪፎርምም ስንመጣ ፖሊስ ኮሚሽንም ነበረ እኔ እንደ አፈጉባኤ ሶስት ወር ነበርኩኝና ከተማው እንደዛ ጎማ ሲቀጣጠል እዚሁ ነበረ ቢሮ እንዲ አልነበረም እዚህ ስብሰባ አዳራሽ ነበረች ና ጸጥታ ምክር ቤት ከተማው ጎማ እየተቀጣጠለ ከተማው ረብሻ እዚህ ጸጥታ ምክር ቤት ሉኛል ስመጣ አፈጉባኤ ነው ምን እየሰራችው ነው አልኳቸው ከተማ ኮ እየተቃጠለ ነው አንደኛ እዚህ ጸጥታ ምክር ቤት ምን ይሰራል ወተ ሰራዊቱን አሰማራና ከተማውን መጀመሪያ ጸጥታ አስከብር እዚህ ተመቶ ከንቲባ ሌባ እየተባለ ይሰደባል መኖሪያ ቤት ይሄዳል ፖሊስ ፕሮቴክት አርግቶ ነው ሜዶ አጅቦ አይበትንም የነበረው ውስጡ ሁሉም ነበሩ ነበርውና ጥሩ ማንፋስ አልነበረም ፖሊስና አስተዳደሩ ጀርባና ሆድ ናቸው አይተዋወቁም አንድ ፖሊስ አባል እዚህ ከመጣ እዛ ለመሄድክ ነው አመራር ሆኖ ፖሊስ ኮሚሽን ግቢ ለመግባት ፍቃድ ይጠይቃል የራሱ የሚመራውን ከተማ ማለት ነው እኔ ገዛ አስምንና ወንድሜ መምራት ማትችል ከሆነ ሰታ ምክር ቤት አያስፈልግም ትችላለሁ ወይ አልችልም አለ ኢብራሂም እኛ ያለ ነው ሀይሮ ኦፊሻል ነን በቃ እሱ ይውጣለን ከተማው መከላከያ ይረከብ ደብዳቤ ጻፉ ለመከላከያ ሚኒስቴር ላክ ወዲያውኑና ጀኔራል በጣም ጠንካራ ጠንካራ ሰዎች መጡና ቀልድ የማያውቁ ማለት ነው ስራና ስራን ብቻ ያን ይጠቅላለ አመራሩን ሁሉ ካቢኔውን ሁሉ ሰብስቦ የተዘጋውን ድንጋይ እራሳችሁ ልቀሙ ተብሎ ሲያስለቅሙ ነበር የነበረው ነገር ባይዘወይ አለመስራትህ ደግሞ ምን ያህል ዝቅ እንደሚያደርገ ደግሞ ግን ዋጋ ትከፍላለ ጠኙ የከተማ ቀበሌ እንትኖች እና 38 የገጠር ቀበሌ እንትኖች አሏቸው ግን በቁጥር ሲታይ የከተማው ነዋሪ የሚበዛ ይመስለኛል አንድ ጥናት ስመለከት ወደ ሰባ በመቶ የሚሆነው የከተማው ነዋሪ ነው የድሬዷ ነገር ግን ያው ትልቁ ደግሞ ስራ የሚሰራበትና ውሳኔዎች የሚተላለፉበት ቀደም ሲል ባነሳ ናቸው ጉዳዮችም ላይ የላቀ ተሳትፎ ሊኖረው የሚችለው የከተማ አስተዳደሩ ምክር ቤት ላይ ውክልናው የገጠሩ ቀበሌ ነዋሪ የሚበዛ ይመስለኛል ከፍትዊነት አኳያ ጥያቄ ይነሳል ምንድን ነው አስተያየቱት አንደኛ ያኔ በቻርተር ጊዜ ሲቋቋሙ ምክር ቤት ተብሎ ያው እነሱም እውነት ለመነጋገር ከተማ ቀበላይ 3 ም ገጠር ቀበሌ ያለው አስተዳደር ላይ ያሉም ደግሞ ዘጠኙም ከተማ ቀበሌ ነው አሁን ነው ገና በቻርተሩ ላይ በኋላ እንመጣበታለን የነበረው ውክልና ሁሉም ስብጥር እንዲኖረው ይደረግ ተባለ አሁን ገጠር ላይ ኦሮሞ ሶማሌ ይበዛሉ 38ቱም ገጠር ላይ እውነት ለመነጋገር ከዲሞግራፊም ከአቀማመጡም በዛ ነው የሁለቱ ጥያቄ ይገባኛል የሚሉም ስለነበረ ማለት ነው በፊት በዛ መልኩ ከተማው ይተዳደር ሲባል ይሄ የተጀመረው በብሄር አልነበረ። ስ መጀመራ ይገባኛል ጥያቄ ስለነበረ ሁለቱም ክርክር ስለነበረ ኖ ክርክሩ ላይ እሺ በጋራ ወደ አንድ ክልል እስክት ቀላቀል ድረስ የሁሉም ጥያቄ ሁለቱም ጥያቄ ክል ስላላቸው ኦሮሚያም ሶማሌም ስላላቸው ምን እናርክ በጋራ እንዲያስተዳድሩ ይወሰን እሺ በጋራ ለማስተዳደር ምን ይደረግ በቃ እናንተም ሀምሳ ውሰዱ እናንተም ሀምሳ ውሰዱ ተባለ እና ባይጻህዬ ነበር ይሄንን አደረጃጀት ሲሰሩ የነበረው አጋጣሚ የሆነው እና አህመሽዴ ነበሩ እና አብዱሰላም አሁን ተውፑ ምን ለው ፍትህና ጽታ ላይ ያመጣ ናቸው ብዙ አመራሮች ነበሩ ና ከዛ ምንድን ነው ያሉት ኖ ሀምሳ ሀምሳ ማ ብንወስድ ጥሩ ነው ግን እዚህ ሌላ ብሄር ስላለ መሀላችንም ላይ የተለያዩ ብሄር ብሄረሰቦች ስላሉ እነሱን ያላም ማከለ አደረጃጀት አንሳራም ተባለ ሶማሌ ማስር ይቀንስ ኦሮሞ ማስር ይቀንስና ስልሳው ለኢህአዲግ ይሁን ነው አሁን ፋክቱ የሚገባ ከሆነ ስልሳው ለኢህአዲግ ይሁን አርባው ደግሞ ሶማሌ ይውሰድ ነው ይሄ በሰራተኛ ላይ አይደለም በፖለቲካል ሹመት ላይ ማለት ነው ሲጀመር ስለዚህ አመጣጡ በራሱ ህዝብን ታሳቢ ያላደረገ ሌላ ሲራ ነው ማለት ነው ሰው ሊገባው ከተገባ ይሄ ይመስለኛል እንደውም የነበሩት ይሄንን ሀሳብ ሲያመጡ ፖዘቲቭ ናቸው እውነት ለመነጋገር ሌላው ብሄር ብሄረሰብ እኮ ገባኝ የዚኛው ይሄ ነው በፖለቲካ ፓርቲ በኩል ግን የመጣው ተከፋፈሉ ነው ኦሮሞ እና ሶማሌ ከተከፋፈልክ ለሌላው አካል ወንበር አትሰጠው እንደውም ጥሩ ነበረ ሰው የሰው አስተሳሰብ ማለት ነው የሰው አስተሳሰብ ኖ በቃ ብቸኛ እኮ መሞት አይፈልግም ለምን ብቻው መብላት አይፈልግም አብሮ ያለው ያደገው እዚህም ሌላ ብሄርም ስላለ ከራሳችን እንቁረጥና እንስጥ ተብሎ በዛ መልኩ ተደረገ ስልሳ አሁን ያነ ኢህአዲግና ሶዴፓ ነበረ ሶዴፓ አጋር ነበረ እዚህ ልል ኢህአዲግ የሚባሉት አራቱ ፓርቲዎች ናቸው ደቡብ አማራ ኦሮሚያና ትግራይ ናቸው ሌሎች በኒሻንጉል ሀረሪ ሁሉም አጋር ናቸው ስለዚህ ሶማሌም አጋር ነው ስለዚህ ወንበሩ በጣም ችግር የነበረው ፈተና እንደውም ያኔ ነበረ ኢህአዲግም ሌላ ውሳኔ ይወስናል አጋርም ሌላ ውሳኔ ይወስናል ከተማው ላይ ሚዛን አሳጧት ባላንሷ አሳጧት በቃ በዛ በነጻነትም ደግሞ አትመራም እውነት ለመነጋገር ዝም ብለ ይሰጥህ እንጂ 6 ና ብለ ይሰጥህ እንጂ አንተ በራስ አቅም አትመራም ሌላ ከጀርባ ማይታወቀው ማይቻይ ከንቲባ አለ አቅጣጫ የሚሰጥህ ይሄን አርግ ይሄን አርግ ብሎ ለአንተ አንተ የሚሰልልህ አለ ካስፈለገ ይሄን አጥፋ ይላል ይሄን አርግ ይልል ምንም አማራጭ የለም አላደርግም ካልክ የሚትሄድበት ቦታ የሚወስዱ ቦታ ይታወቃል ስለዚህ የነበረው ነገር ላይ ለስም ስያሜ ነው የተሰጠው የነበረው እንጂ ከተማው የሚመራው ሌላ አካል ነው ከጀርባ ሆኖ ሁሌ እኮ እዚህ ይመጣል ብዙ ነገር ነው ተደርጎ የሚሄደው ና ያኔ ሀ ሲባል ከዛ በኋላ የነበሩ ፖለቲከኛዎች ምን ተባለ ኦረዲ ሹመቱ ሁሉም ተመዳደቡ ተነሳ እኛ እንዴት ብሄር ብሄረሰቦች ቁጥራችን ብዙ ሆኖ 20 ፐርሰንት ይሰጠናል አስተላለፉ አሁን ወዴት አደረጉት ከኢህአዲግ 6 ፐርሰንት የነበረችዋን ሀያውን አወጡትና አርባ አርባ ሀያ የእግር ኳስ አስተላለፍ አደረጉት ማለት ነው እሱ አሁን በጣም የሚታዝብ ነገር አንዳንዴ የውሃ ሰው ማህበረሰብ ስለሆነ ኛ ድሬዳዋ ማህበረሰብ እስቲ እኔ ምን ተጠቀምኩኝ ብሎ ኮ የተጠቀመው ነገር የለም እንዳውም ጉዳት ነው የመጣበት እውነት ለመነጋገር የነበረው አመራር ለራሱ ነው የትኛውን ባለስልጣን ይው እስቲ በእውነት የሚሰራ ካለ ከህዝብ ጋር ይኖራል ይሞታል ጥቅሙን አስከብሮ ይወርዳል ሲሾም እኔ ለብሔሬ ነው ተወክዬ የተሾምኩት ብሎ አይመጣም ድርጅቱ አምነውበት ጥሩ አስተሳሰብ አለ ሲወርድ ደግሞ ግን እኔ ለአማራ ስለታገልጉኝናል እኔ ለኦሮሞ የእናንተ መብት ስላነሳው ብቻ አስነሱኝ ብሎ እዛ ሌላ ግሩፕ አንቲ ያደራጃል አንድም ነገር እኮ ስልጣን ላይ ያለ ዞሩ ብሎ እኮ ዳቦ አንድ ዳቦ ገዝቶ አያውቅም ሁለተኛ ልማት አምጥቶ አያውቅም የራሱ ጥቅም ሲነሳ ህዝብ ጋር ሄዶ ውዥንብር ይፈጠራል ዋቴ በረኔ ስነሳ ስመጣ እዚህ ቦታ አልመጠንም አልችልም የሚል አስተሳሰብ ቢኖረኝ በዛ ልክ መቅረት አለብኝ ስልጣን ሲሰጥህ ምትወድ ከሆነ ውረድ ተብለ ስትባረር ከሆነ ደግሞ ኦሬዲ ለምን ወረድኩኝ ብለ ብራከሩ ያዙኝ ልቀቁኝ ምትል ከሆነ እሱ ስተት ነው እኔ አሁን ነገ እንደ አውቃለሁ እርግጠኛ ሆኜ የሚነገረ ነገር እዚህ ስልጣን ላይ የትኛው መሪ ቢሆን በሶስት ነገር ይነሳል ወይም በጥፋት ይነሳል ወይም በእድገት ይነሳል ወይም ፈጣሪ በሞት ያነሳዋል በቃ አለቀ ከዚ ውጪ ማንም ማወቅ አለብህ እኔ አሁን ከአንተ ጋር የማወራትን ነገር ስድስት ሰዓት ለመኖር ዋስትና የለኝም? ይሄንን የምታውቁ ከሆነ ደግሞ አንተ ፈጣሪ ምትፈራ ከሆነ ብልጽግናንም ማህበረሰብንም ልታስከትል ትችላለህ አሁን ሰው ያልገባው ስልጣን ላይ ሲሆን ሁሉም ነገር በእጁ የያዘው የጨበጠው ነገር ይመስለውና ከፈጣሪ በላይ አርግቶ ራሱን ያያል እሱ አይቻለሁ